ሰላም ጤና ይስጥልን የኢትዮ ኢንፎ ሚዲያ ተከታታዮች እንዴት ናችሁ ተመልሰን መጥተናል አዲስ መረጃ ይዘን በደቡብ አፍሪካ ጆሃንስበርግ ከተማ የጸጥታ አስከባሪዎችና በንግድ ላይ የተሰማሩ የውጭ ሀገር ዜጎች ከተጋጩ በኋላ ወደ 600 የሚሆኑ ኢትዮጵያውያን መታሰራቸውን የከተማዋ ነዋሪዎች የተናገሩ ይገኛሉ። የደቡብ አፍሪካ ፖሊስ ተመሳስሎ በተመረቱ ሸቀጦችና ህገወጥ ንግድ ላይ ያነጣጠረ ያለው ዘመቻ ከተጀመረ በኋላ ኢትዮጵያውያን ንብረት መዘረፉን ሴቶች መደብደባቸውን የአይን ማኞች ተናግረዋል። ኢትዮጵያውያን በሚበዙበት ጂፒ የተባለ የጆሃንስበርግ ከተማ የንግድ አካባቢ ከትላንት ለት ጀምሮ ፖሊስ በትንሹ 600 ኢትዮጵያውያንን ማሰራቸውን የከተማዋ የሚኖሩ ኢትዮጵያውያን እየተናገሩ ይገኛሉ። ትላንት ከ5 እስከ 6 ፖሊስ ጣቢያዎች የተውጣጡ ኦፕሬሽን አለን ብለው እንደመጡ ብለው ያወራሉ። የዛ አካባቢ ነዋሪዎች እንደመጡ ማሰር የጀመሩትም መንገድ ላይ የሚያዩትን ሀበሻ በጠቅላላ ነበር ብለው አንድ ሀበሻ የዛ ሀገር ነዋሪ ተናግሯል። የመኖሪያ ፈቃድ ብታሳይም የስደተኛ ወረቀትህን ብታሲዝም አይቻልም ግባ ወደ እስር ቤት ነው የሚሉት ሲሉ ተናግሯል። በትንሹ 600 ኢትዮጵያውያን መታሰራቸውን እኚሁ ሰው ናቸው የገለጹት። በጆሃንስበርግ ከተማ ጂፒ በተባለው አካባቢ የሚሰሩት አቶ ኪዳኔ ወልደየሱስ በበኩላቸው የደቡብ አፍሪካ ፖሊሶች ኢትዮጵያውያንን እየለዩ በቁጥጥር ስር ማዋላቸውን ለጆቼ ቬሌም ተናግሯል። ደቡብ አፍሪካ 3 የቴሌቪዥን ጣቢያዎች 600 ሰዎች ታስሯል የሚሉ ዘገባዎችን መስራታቸውን እንደተመለከቱ የገለጹት አቶ ኪዳኔ ህዝቡ ከዚ ይበልጣል ነው የሚለው እዚያ ስለነበርን ያየነው በቃ አፈሳ ነበር። ይህ የማን ሱቅ ነው? በህጋዊ መንገድ ይነግዳል የሚባል ነገር የለም። ሁሉንም የኢትዮጵያውያንን ሱቅ ለይቶ መስበር ነው ሲሉ የታዘቡትን አስረድቷል። ከታሰሩት መካከል ህጋዊ የመኖሪያ ፈቃድ ያላቸው ኢትዮጵያውያን እንደሚገኙበት አቶ ኪዳኔ ገልጿል። እኔ 1-5 ሰዎችን አውቃለሁ ብለዋል ጨምረውም አቶ ኪዳኔ። አቶ ፍቅር ኢትዮጵያውያኑ ዶን ፎስታ የሚባል ፖሊስ ጣቢያ ነው የታሰሩት። መጠየቅ አይቻልም። ከታሰሩ 24 ሰዓት ሞልቷል። ነገር ግን ፍርድ ቤት አልቀረቡም ሲሉም አክለዋል። በትላንትናው ዕለት ጄፒ በተባለ አካባቢ ከፍተኛ ቁጥር ያላቸው የደቡብ አፍሪካ ፖሊሶች በተሽከርካሪና በሰለጠኑ ፈረሶች ቅኝት ሲያደርጉ የሚያሳዩ ተንቀሳቃሽ ምስሎች በማህበራዊ ሚዲያ የተሰራጩ ሲሆን የአገሪቱ የፖሊስ ሚኒስትር በሄኪ ሰሌ በዘመቻው 1500 ገደማ ፖሊሶች መሰማራታቸውንም ተናግሯል። ፖሊሶቹ በመደብሮች ላይ ባደረጉት ብርበራም አልባሳትና ሸቀጣሸቀጦች ያወጡ ሲቆልሉም ታይቷል። ከረቡ ጠዋት 12 ሰዓት ጀምሮ በንግድ ቦታ ላይ ፖሊሶች ህዝቡን ከበው ያዙት። ድብደባ ዘረፋ ተጀመረ። ሱቅ እየከፈቱ ህጋዊ የሆነ ሱቅ መዝረፍ ተጀመረ። እስከ ሌሊት 6 ሰዓት ድረስ እዚያው ነው ያደሩት። አሁን ሱቅ አልተከፈተም። ሰው ባልተረጋጋ ሁኔታ ላይ መኖሩንም ገልጸዋል። አቶ ኪዳኔ ወልደየሱስ ህገወጥ ስራ እየሰራችሁ ነው በሚል ሰበብ ሀበሻ ላይ ብቻ እርምጃ ወስደው ሱቆች በመዝረፍ ላይ ናቸው ሲሉም ተናግሯል። በብርበራ ወቅት ህገወጥ ተብለው የተሰበሰቡት አልባሳት እና ቀጣ ሸቀጦችን ለመሸጥ ሞክረዋል የተባሉት 7 ፖሊሶች በቁጥጥር ስር መዋላቸውንም አይኦኤል የተባለ የደቡብ አፍሪካ ድረ ገጽም ዘግቧል። የደቡብ አፍሪካ ፖሊስ ተመሳስሎ የተመረቱ ሸቀጣሸቀጦችን ከግብይት ለማስወገድ ከአንድ ሳምንት ገደማ በፊት ብርበራ ከጀመረ በኋላ ከነጋዴዎች ጋር ግጭት ውስጥ ገብቷል። የደቡብ አፍሪካ መገናኛ ብዙሃንም ባለፈው ማክሰኞ በነጋዴዎችና በፖሊሶች መካከል የተፈጠረውን ግጭት የሚያሳዩ ተንቀሳቃሽ ምስሎችንም ለእይታ አቅርበዋል። በምስሉ ላይ የምትመለከቷቸው ኢትዮጵያዊ የመደብር ባለቤት በደቡብ አፍሪካ በህጋዊ መንገድ የሚንቀሳቀሱ ባለቤት ሲሆኑ በሳውዝ አፍሪካ ቲቪ ላይ ቀርበው እንዳስረዱትም ይህ ሁኔታ የተፈጠረው በተደጋጋሚ ሱቆቻችንን እየመጡ የሚዘርፉን 3 ፋሚሊ ኢንዲቪጁዋልስ ነው ያሏቸው። ምን የጋንግ ወይ ደግሞ እንደው እንደዚህ የዘራፊ ቡድን ስም ይሁን ምን ይሁን ለማጣራት ሞክሬ አላገኘሁትም። What happened yesterday was like usual, there are these 3 family individuals, as I've been saying the whole day, who come and terrorize and shoot at our people and loot our shops and steal our money and hit our women. Those people immediately when they arrive, they storm our building, they deploy tear gas and they stole money. ቻነሱ መተው
እንደ ሁሉ ጊዜ እንደተለመደው ነው ያሉት። እነሱ መጥተው የአስለቃሽ ጭስ በሱቆቹ በመደብሮቹ ውስጥ በመልቀቅ ሰውም ደሞ ተሯሩጦ ሲወጣ ያለውን ገንዘብ እና ዕቃ ሁሉንም ነገር ዘርፈው ይወጣሉ። በዛ በሚወጡበት ሰዓት በነበረው ግርግር ነው እንግዲህ ፖሊስ መጥቶ ከፖሊስ ጋርም ሌላ ሰጣ ገባ ውስጥ የገባ ነው ይላሉና ፖሊስ እነሱን እንደ ዘራፊ እንዳያቸውና ሙሉ ለሙሉ ሊተባበራቸው እንዳልፈለገ ነገር ግን እነሱ ትክክለኛ ህጋዊ መኖሪያ ፈቃድ ያላቸው ህጋዊ የንግድ ፈቃድ ያላቸው ሰዎች እንደሆኑና ያንንም በዛም አግባብ ፖሊስ እንዳያቸው እንደሚፈልጉም ተናግረዋል። ይህ ነገር እንግዲህ በተደጋጋሚ እኛ ላይ የሚፈጸም ነገር ነው ያሉት አቶ ታደሰ በዚህ ሁኔታ እኛ ሱቆቻችንን ዘግተን የምንበላው እስክናጣ ድረስ እየተገደድን ያለበት ሁኔታ ነው ያለውና መንግስም መላሊ ለን ይገባል ነው ብለው ያሉት እዛው የቲቪው ኢንተርቪው ላይ። ኢንተርቪውን ለማየት የኤስኤቢሲ የዩቲዩብ ቻናላቸው ላይ ገብታችሁ ሙሉን ማየት ትችላላችሁ። እኛ እንግዲህ ለእናንተ ይደርሳል ይሆናል ብለን የምናስበውን ነው ያው ቃል በቃል ሳይሆን የቃለ መጠይቁን ይዘት ነው ያቀረብንላችሁ ያለ ነው እና እንደተናገሩትም ጨምረው እንደተናገሩት በመካከላችን የሚገኙ እንደዚህ የተለያዩ የፌክ ካውንተርፌት ነው የሚሏቸው እነሱ ካውንተርፌት ተመሳስለው የተሰሩ እውነተኛ ያልሆኑ እቃዎችን የሚሸጡ የመደብር ባለቤቶች እንዳሉ ነጋዴዎች እንዳሉ እነሱን ትንሽ እንደሆነ ሁሉም እንዳልሆኑና ትንሽ እንደሆኑ እነሱንም ደግሞ አሳልፈው ለህግ ለማስረከብ ዝግጁ እንደሆኑ ፈቃደኛ እንደሆኑ ነገር ግን ከፖሊስ በኩል አስፈላጊ የሆነ የህግ ከለላ የታማኒነት ሊሰጣቸው እንደሚገባም ተናግረዋል። ይህንን ነገር ተገና አድርገው ደግሞ እየመጡ የሚዘርፏቸው ሰዎችንም ቡድንም እንዲከላከሉላቸው ተናግሯል። ቀደም ዘገባው ላይ እንዳያችሁት ሰባት ፖሊሶች ይህንኑ እንግዲህ ገብተው የወሰዱትን ዕቃ እንግዲህ ፌክ ነው ያሉትን ዕቃ መልሰው ገበያ ላይ ሲሸጡ ተይዘው ወደ እስር ቤት በቁጥጥር ስር መዋላቸውን ተዘግቧል። ስለዚህ ይሄ ነገር ከፖሊሶች ጋርም ግንኙነት ያለው ነገር ሳይሆን አይቀርም ብለው ያስባሉ። የኢትዮጵያ ኮሚኒቲን ታርጌት ያደረገ እነሱ ላይ ብቻ ያነጣጠረ ነገር ነው ብለው እንደሚያስቡም እንግዲህ አክለው ተናግረዋል። አቶ ታደሰ እንግዲህ አቶ ዳደሰ በደንብ ጥሩ አድርገው ነበር ያስቀመጡት መሆን ያለበትን እና እየሆነ ያለውን ነገር ከመደበቅ የሌለበትን ለመላው ሰው ያስረዱበት መንገድ ደስ የሚል ነው። እንግዲህ በዚህ አግባብ ቢያያቸውና ይሄ በተደጋጋሚ የሚሆነው እየተመላለሰ እየመጣ አንድ ጊዜ አረፈ ሲባል ከአንድ ወር በኋላ ከሁለት ወር በኋላ ወይ ከስድስት ወር በኋላ ተደጋግሞ የሚመጣው ይህ እንግዲህ የሌላን አገር ዜጎች የመጥላት አይነት ሂደት እስከ መጨረሻው መቋጨት ያለበት ይመስለናል። ይህ ነገር እነሱም እንደሚሉት ሙሉ እነሱ ጋ ያለውን ይሄ የፌክ ቃት ተሸጣላችሁ የሚል አሳሳ ሳይሆን በቃ እንግዲህ ወረቀት የሌላቸውን ሰዎች እንዲሁም ደግሞ ኢትዮጵያውያንን ለማጥቃት ሆን ተብሎ የተነጣጠረ ነው ብለው ነው ብዙዎቹ የሚያስቡት። እንግዲህ ያንን ነገር ተገቢው መፍትሄ እንዲያገኙ እንመኝላቸዋለን። እንግዲህ አሁን በአሁኑ ሰዓት ሱቃቸው ሙሉ ለሙሉ ዘግተው ነው ያሉት ብዙዎቹ። ሱቅ ከተዘጋ ደግሞ ገበያ የለም፣ ከገበያ ከሌለ ገንዘብ የለም ማለት ነው እና ቤተሰቦቻቸውም ለማስተዳደር የሚቸገሩበት ደረጃ ላይ እየደረስን ነው ብሏል አቶ ታደሰ። ከዛ ጋር አያይዞ እንግዲህ የሚያሳዝን ሁሉ ጊዜ ስለ ደቡብ አፍሪካ ስለሚኖሩ ኢትዮጵያውያን ደህና ነገር የምናወራበት ጊዜ ቅርብ እንዲሆን ነው የምንመኘው። ምክንያቱም ሁሉ ጊዜ የምናወራው ሲቸገሩ፣ ሲሰቃዩ፣ ቤታቸው ሲዘረፍ፣ ሲቃጠል፣ እነሱንም ሲያቃጥሏቸው፣ ሲገሏቸው ነው ሁሉ ጊዜ ወሬ የሚወጣው እና እንግዲህ ከዛ አይነት የማይረባ ሳይክል እንግዲህ የሚወጡበት ጊዜ ቅርብ እንዲሆንላቸው ነው የምንመኘው። በጸሎት ከነሱ ጋር እንሆናለን። እንግዲህ የኛም ሀገር መንግስት ማድረግ የሚችለውን ነገር ካለ ቢያረግላቸውም ጥሩ ነው ብለን እናስባለን። ሁላችሁም በያላችሁበት ለኢትዮጵያውያኑ መልካም ነገር ስቡላቸው፣ ጸልዩላቸው። በተረፈ ለጊዜው የነበረን ዜና ይህ ነው። የተሻለና በደንብ የዳበረ ደግሞ ስለዚህ መረጃ ሲኖረን ይዘንላችሁ ለመቅረብ እንሞክራለን። ስለምታደምጡ እናመሰግናለን። ሰላሙን
EthioInfo Media የተለያዩ ማህበራዊ ፖለቲካይና ወቅታዊ ጉዳዮችን ያዘጋጀ ወለናንተ ያደርሳል። Subscribe, comment, share በማድረግ ቤተሰቡን እናመሰግናለን።